سلام ودي عند افتا ميديا تكتاتيو چاچن ዛሬ የዓለም ህዝብን የልብ ትርታ የጨመረ መርዶ ከጥቁር ባህር ሰርጥ ላይ ተሰምቷል። ወዲ ኢትዮጵያን ጨምሮ ሌሎች ደሃገራት ላይ ሲሰራ የነበረ አንድ አደገኛ ሚስጥር ይፋ ወጥቷል። ተዋርዷል ነው የተባለው እኛም ይዘነዋል። ታዲያ በዚህ መሃል ላይ ምዕራባውያን የፊጥኝ ታሰሩ በተባለበት በጥቁር ባህር ላይ ዛሬ ሩሲያ አደገኛ የተባሉ መሳሪያዎቿን ይፋ ወጥታ ወደ ድንበር ስታስጠጋ ነው የታየው። ሃያላኑ መንደር ላይ አሁን ያ አስፈሪው አራጁ ፑቲን መጣ ደግሞ በዩክሬን ቤት ከፍ ብሎ እየተሰማ ነው። ሩሲያ ለአርማጌዶኑ ጦርነት ከተባለ የሞት እጆቿ ውስጥም አረመኔ የተባለውን ከጓዳዋ አውጥታ ወደ ዩክሬን ድንበር ማስጠጋቷን በመስላ አስደግፋ ስታሳይ ውርድ ከራሴ ያለች ነው። በዚህ መሃል ላይ ታዲያ አሜሪካም ለዩክሬን የረቀቁትን ፓርቲዎች ለማስተጣቅ ደግሞ ፔንታጎን ህልም ተፈርቶ ሳይተኛ የታደረም ድምጹን አሰምቷል። ሩሲያ ከቀትር በኋላ እንዳሰማችሁ ከሆነ ፔንታጎን ለዩክሬን የሚልከው ይህንን የረቀቀ መሳሪያ ከሆነ ዓለም እንዳይታዘበኝ ብላለች። አሜሪካ ጓዳ የሚደርሰው በጥቅል ስሙ ያርስ የተሰኘው ኒውክለር ሚሳኤል ተሸካሚው ደግሞ በብረት ታጅቦ በረዶን እያቋረጠ ወደ ዩክሬን ድንበር ሲጠጋ ዓለም አይቶታል። ይህ ብቻ አይደለም፣ ዛሬ ከጥቁር ባህር ላይ ተሰማው የሩሲያ የክፉ ቀን የቅኝት አውሮፕላን የሚባለው ማንም ወደማይደርስበት ጉሞን ወደ ሰማይ እየሰነጠቀ ራሱንም ሰማይ ውስጥ እንደደበቀ ነው የታወቀው። ይህ ቅኝት አውሮፕላን ታዲያ የኒውክለር ጥቃቶችን እየለየ የሚጠቁም መሆኑን የታወቀው ምን አይነት ነገር መጣ የሚለው መላው ዓለምን አስጨንቋል። ሲያመጣው አንዴ ነው እንዲሉት ታዲያ ሩሲያ ዓለም በቃ አለቀ ጦርነቱ ተመስገን ብሎ ገና ምስጋናውን ሳይጨርስ ነው 200 ሺህ አዲስ ጦሯን ለቀጣዩ አጥለቅላቂው የክረምት ውጊያ ማዘጋጀቷ ተሰምቶ ወገብን ጠበቅ የሚለው ደግሞ ከዋሽንግተን ለንደን እስከ ፓሪስ እየተስተጋባ ነው። ይበንዲ ሳለ ታዲያ እንግሊዝ ወደ ዩክሬን አስርጋ ያስገባቻቸው የኮማንዶ ጦሮቿ የሩሲያ ጦር ጓዳ ተሰምቶ የጦርነት ከሰላራ ጋቢዋ እንግሊዝ ላይ ከቤላሩስ አቅጣጫ የተተከሉ የኒውክለር ሚሳኤሎችም አቤት ወዴት እያሉ ይመስላሉ። እንግሊዝን ጨምሮ ሌሎችም ኢትዮጵያን በሚነካው ሴራ የተዋረዱበትን ጨምሮ የሃያላኑን ትንቅንቅ አስከትለን ጀብ የምንላችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ከጥቁር ባህር ወገብ ሰባሪ ሰበር ዜና አሃዱ ስንል ሩሲያ ማንንም አሸናፊ አይሆንም ለሚባለው አርማጌዶን ጦርነት ከተጀመረ ብቻ ከጓዳዋ ታውጣለች የሚባለውን ያርስ ባለስቲክ ሚሳኤል የተሰኘ አህጉር አቋራጯን 12000 ኪሎ ሜትር ድረስ ያለን የጠላት ቀጠና ወደ አመድነት የሚለውጥ ነው የሚባለው ያርስ ኒውክለር ሚሳኤል ተሸካሚውን ወደ ዩክሬን ድንበር ማስጠጋቷን በምስል አስደግፎ የሩሲያ ጦር ይፋ ማድረጉን አርቲ ነው ያስነበበው። ነገ ሩሲያ ላይ ስትራቴጂክ ፎርስ ዴ በሚል የሩሲያ ጦር የሚያከብረውን ልዩ ቀንን ተገና አድርጎ ነው የሞት እጁ ከጓዳው የወጣው ተብሏል። ይበንዲ ሳለ ታዲያ የሩሲያ የመንግዚያ ማጋር የሆነችው ጎረቤት አገሯ ቤላሩስም የዩክሬንን ጦር ባልጠበቀው አቅጣጫ መዓት ለማውረድ በሚል ከሩሲያ ጦር ጋር በጋራ ተጣምረው ግዙፍ ሚሳኤሎችንም ለክረምቱ ውጊያ ወደ ስፍራው ማቅናታቸው ነው የታወቀው። በአንጻሩ የመስዋዕት በግ የሆነችው ዩክሬንም አሜሪካ ቃል የገባች ልኝን ጸረ ሚሳኤል የረቀቁ መሳሪያዎች ውስጥም እስካሁን የሰጠችኝ በሩሲያ ጦር አይን ሲታዩ እዚህ ግባ የሚባሉ ባለመሆናቸው እጅግ የረቀቁ መሳሪያዎችን በፍጥነት እንድትሰጠኝ ስትል ነው ዩክሬን የጠየቀችው። አሜሪካም ዛሬ ፔንታጎን የመጨረሻውን ፊርማ ያደርጋል ነው የተባለው። ነገር ግን የሚሳኤል ቆጣ ሩሲያ ከወዲሁ እያስጠነቀቀች ነው። ይህን ተከትሎም አሜሪካ ፓትሪዮት የተሰኘው ዘመናዊ ጸረ ሚሳኤልን ወደ ዩክሬን የምትልክ ከሆነ አስፈላጊው አጸፋዊ እርምጃ ወስዳለው ስትል ነው ሩሲያ ከቀትር በኋላ ያስጠነቀቀችው። አሜሪካ ፓትሪዮት የተሰኘውን እጅግ ዘመናዊ የሚሳኤል መቃወሚያ ወደ ዩክሬን ለመላክ አስፈላጊውን ቅድመ ዝግጅት ማጠናቀቋን ደግሞ የሀገሪቱ መከላከያ ሚኒስቴር አስታውቋል። ይህ ከተጀመረ ግን ሩሲያ ዛሬ ወደ ሰማይ ደበቀችው የተባለው የቅኝት አውሮፕላን ምን አይነት ጥቃቶች ላይ መረጃ ይሰጣል የሚለው ነው አስፈሪ ሆነው። ሚሳኤሉን ማለትም አሜሪካ ወደ ዩክሬን የምትልከውን ሚሳኤል በዩክሬን ምድር ላይ
ለሚፈልገው ዓላማ ለማስተማራት የፕሬዝዳንት ጆ ባይደን ፊርማ ብቻ እንደቀረው ነው የተመለከተው። አንዳንድ መረጃዎች እንደሚሉትም ከሆነ አመሻሹ ላይ ፕሬዝዳንት ጆ ባይደን ፊርማቸውን አኑሯል የተባለ ነው። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ጉዳዩን አስመልክቶ በሰጡት መግለጫ ላይ ዋሽንግተን ጸረ ሚሳኤል ወደ ዩክሬን ለመላክ ማቀዷ በሩሲያ ዩክሬን ጦርነት በቀጥታ ተሳታፊ መሆኗን የሚያረጋግጥልን ነው ብለዋል። ወደ ዩክሬን የሚላኩ የአሜሪካ ዘመናዊ ጦር መሳሪያዎች ደግሞ የሩሲያ ኃይሎች ኢላማ የሚያደርጉ ናቸው ማለታቸው ነው አርት የዘገበው። ይህ የአሜሪካ እቅድ ደግሞ ግልጽ የጠባጫሪነት ድርጊት መሆኑን ጠቁመው እቅዱ እውን የሚደረግ ከሆነ ሩሲያ አስፈላጊውን አጸፋ እርምጃ ትወስዳለች ሲሉ ነው ማሪያ ዛካሮቭ ያስጠነቀቁት። አሁን ላይ ሩሲያ ለዩክሬን ጦርነት በሚል ታዲያ ከ200,000 በላይ አዳዲስ ወታደሮችን ማዘጋጀት ላይ ነች ብላለች። ዩክሬን በበኩሏ የዩክሬኑ ፕሬዝዳንት ቮልደሚር ዘለንስኪ እና ከፍተኛ መከላከያ አዛዦቻቸው ሩሲያ በሚቀጥለው የፈረንጆቹ ዓመት መጀመሪያ ላይ አዲስ ጥቃት እንደምትጀምር ተንብየናል እያሉ ነው። ዛሬ ብዙዎችን ያስገረመ ነገር ግን ከዚህ ከዩክሬን ጓዳ ተሰምቷል። የዩክሬኑ ኮሜዲያኑ መሪ በሚቀጥለው እሁድ የሚደረገው የኳታር የዓለም ዋንጫው የፍጻሜው ጨዋታ ማለትም ፈረንሳይን ከአርጀንቲና የሚያገናኘው ጨዋታ ሳይጀመር የመክፈቻ ንግግር ላድርግ ሲሉ ፊፋን መጠየቃቸው ነው ዛሬ ፊፋ ቅሌት የተባለውን መረጃ ወጣው። ፊፋ ግን በጭራሽ ንግግሩን አልቀበለውም ሲል ነው ምላሽ ሰጣቸው ተብሏል። አንዳንድ ተንታኞች እንደሚሉት ከሆነ ሰውየው ለይቶለታል፣ አብዷል። የንግግር ከተፈቀደ ሩሲያ ላይ ጦርነት ዓለም እንዲያውጅ ነው ሰውየው የፈለገው ይላሉ። ይህ ማለት ደግሞ ሶስተኛው የዓለም ጦርነት እንዲጀመር ክተት ላውጅ የሚል ጥያቄ ነው ዘለንስኪ ያቀረቡት ተብሏል። ዘለንስኪ ይህንን ባነሱበት ክሳቸው ላይ ታዲያ ሩሲያ በቀጣዩ ክረምት አደገኛ ጥቃት እንደምትፈጽምባቸው ገልጸዋል። ይህም የዩክሬን ዋና ከተማ ኪየቭን ለመያዝ ሁለተኛ ሙከራ ያካትታል ነው የተባለው። ኪየቭ በክረምቱ በሩሲያ እጅ እንዳትገባ የሚል ስጋቶችም መጥተዋል። የመሪዎቹ ማስጠንቀቂያ የመጣው ታዲያ የምዕራቢያን አጋሮች ለዩክሬን ተጨማሪ ገንዘብ ድጋፍና ወታደራዊ ስልጠና ሲሰጡ ነው ተብሏል። የሞስኮ አዲስ ጥቃት ታዲያ በጥር ወር ሊከሰት ይችላል የተባለ ሲሆን ፕሬዝዳንት ቮልደሚር ዘለንስኪ ጀነራል አሌክሳንደር ሲክስ ትላንት ሐሙስ ዕለት ከዘ ኢኮኖሚስት መጽሔት ጋር ባደረጉት ቃለ ምልልስ ነው ይህንንም የጠቆሙት ተብሏል። ባለስልጣናቱ ጥቃቱ ከምስራቃዊ ዶንባስ አካባቢ ከደቡብ ወይንም ከአጎራባች ቤላሩስ ሊጀመር እንደሚችልና በኪየቭ ላይ ሌላ የመሬት ጥቃት ሊጨምር ይችላል ነው የተባለው። ይህም ሞስኮ በጦርነቱ መጀመሪያ ላይ ለመያዝ ያልቻለችው ነው አሁን ለማድረግ የተዘጋጀችው ብላለች ዩክሬን። የዩክሬኑ ባለስልጣን ቃል በቃል ሲናገሩ ሩሲያውያን ወደ 200,000 የሚጠጉ አዳዲስ ወታደሮችን እያዘጋጁ ነው፣ ወደ ኪየቭ ሌላ ጥቃት እንደሚያደርጉ አልጠራጠርም ሲሉ ነው ጀነራል ዛሉዚን የተናገሩት። የዩክሬን መከላከያ ሚኒስቴሩ አሌክሴይ ኔክሲኮቭ ዘጋርዲያን ላይ ባሳተመው ጽሑፍ ላይ ሰፊ አዲስ ጥቃት ለማድረግ ሩሲያ ማቀዷን የሚያሳዩ መረጃዎች እየጨመሩ መሆናቸውን የተናገሩት። ታዲያ በዚህ መሃል ላይ ነው የእንግሊዝ ኮማንዶዎች ደግሞ ወደ ዩክሬን መግባታቸው መረጃ ወጣው። እንደ ሀበሽ ዴሊ ዘገባ ከሆነ እንግሊዝ ጥቂት የሚባሉ ኮማንዶዎችን ወደ ዩክሬን ልካ እንደነበር አምናለች ነው የተባለው። እንግሊዝ ከዚህ ቀደም ጥቂት ኮማንዶዎችን ወደ ዩክሬን ልካ እንደነበር አሁን አምናለች ብሏል ዘገባው። ኮማንዶዎቹ የተላኩት ደግሞ እጅግ በጣም አስፈላጊ ለነበሩ ዘመቻዎች ነበር። ለምሳሌ 45 የእንግሊዝ ኮማንዶዎች ከነሙሉ ትጥቃቸው ኖርዌይ በረዶ ከሚገኘው የእንግሊዝ ጦር ሰፈር በውድቅት ሌሊት ላይ ኖርዌይ በረዶ ላይ ከሚገኘው የእንግሊዝ ጦር ሰፈር በውድቅት ሌሊት ጨለማ ተነስተው ሄደው ዩክሬን የሚገኘው የእንግሊዝ ኤምባሲ ሰራተኞችን ወደ ፖላንድ በሰዓታት ውስጥ አጓጉዟል ነው የተባለው። ሌሎችም ይህንን ለመሰሉ ዘመቻዎች የእንግሊዝ ኮማንዶዎችን ወደ ጦር ግንባር ሳይቀር ዩክሬን ገብተው አንዳንድ ስራዎችን ሰርተው የተሰጣቸውን ተልእኮ ያለምንም ጉዳት ጨርሰው ተመልሰዋል ነው የተባለው። ነገር ግን የእንግሊዝ የስለላ ድርጅት እንደሚለው ከሆነ አንዳንድ የእንግሊዝ ወታደሮች መገደላቸውን እያወጣ ነው። ሆኖም እስካሁን የእንግሊዝ ወታደሮች ስልጠና ከመስጠትና የተወሰነ መሳሪያ ከማቅረብ ውጪ በውጊያ ቀጥታ አልተሳተፍንም እያሉ ነው። በቅርቡ ተጨማሪ አሰልጣኞችም ረጅም ርቀት መቺ ሮኬትና ሚሳኤሎችን እንዲሁም ደግሞ ብዛት ያላቸው የእንግሊዝ ኮማንዶዎች ወደ ዩክሬን እንደሚሄዱ እንግሊዝ ይፋ እያደረገች ነው። ብዛት ያለው ኮማንዶ ዩክሬን ላይ የሚገባው ለውጊያ ይሆን አሊያስ ደግሞ ለምንድን የሚለው አልተገለጸም። ነገር ግን በሩሲያም በኩል ኮማንዶዎችን ጨምሮ የቼቼን ጦር ደግሞ ለዚህ አደገኛ ስጋት ሆኗል ነው የተባለው። የዩክሬኑን ጦርነት ከተጀመረ ጀምሮ
ጀምሮ የረጅም ርቀት መቺ መሳሪያ እንዲላክላት ምዕራቢያን ስትጠይቅ መቆየቱ ይታወቃል። ሆኖም ምዕራቢያን ሩሲያ የረጅም ርቀት መቺ መሳሪያ ወደ ዩክሬን ከላኩ ቀይ መስመር ነው በማለቷ እስካሁን ልከው አያውቁም ነበር። አሁን መላክ ከጀመሩ ቀይ መስመሩ ታለፈ ማለት ነው ደግሞ ዛሬ አደገኛው ቃል ሆኗል። ሩሲያ ግን ምዕራቢያን ለዩክሬን የሚሰጡት ቁጥር ስፍር የሌለው የመሳሪያ ድጋፍ ጦርነቱን ከማራዘም ውጪ አንዳችም ፋይዳ የሌለው ከአቋሜም ነቅነቅ የሚያደርገኝ ነው ትላለች። መጨረሻው ምን ይሆን የሚለው የዓለም ህዝብ ጭንቅ ሆኗል። በሃያላኑ ላይ የኛ ያክል ካልናችሁ አሁን ደግሞ ዓለም አቀፍ እርዳታ ላይ የሚሰሩ ሚስጥራዊ ዘረፋዎችን አስመልክቶ የወጣውን የጉድ ዓለም ያስባለውን መረጃ ነግረናችሁ ቆይታችንን እናሳርገዋለን። የዓለም አቀፍ እርዳታ ተቋቁር ምራፎች ሲሊያ ባይልጅ ባጋራው መረጃ ላይ ከአሜሪካስ ከእንግሊዝ የተዘረጋ አደገኛ ሲራና እንዲሁም ደግሞ ቅሌታቸው ወጥቷል ነው የተባለው። ምንድነው ስንል ደግሞ ለእርዳታ አሜሪካን ጨምሮ በርካታ የምራፉ ሀገራት ረብጣ ዶላሮችን ይመድባሉ። ነገር ግን የተባለው እርዳታ ለተጎጂዎቹ እንደማይደርስ ነው የተገለጸው። እንደምሳሌ ከተጠቀሱት ሀገራት ደግሞ በካሪቢያን ሀይቅ የምትገኘው ደሴታዊቷ ሀገር ሄይቲ ከ10 አመት በፊት በደረሰባት ሱናሜ የ200 ዜጎቿ ህይወት ተቀጠፈ። የአደጋው አሳዛኝ ፎቶዎችም በመላው ዓለም ሲሰራጩ ለእርዳታና ለመልሶ ግንባታ ተከታታይ ቃል ኪዳኖችም ተደመጡ። ዩናይትድ ስቴትስ ኦፍ አሜሪካ ብቻ 1.3 ቢሊዮን ዶላር ለመለገስ መወሰኗን አስታወቀች። ይሁን እንጂ የዚህ ገንዘብ ሽርፍራፊ ብቻ ነበር ወደ ሄይቲ እንደደረሰ በማንሳትም መሀል ላይ እንዴት አድርገው ራሳቸው እንደዘረፉትም ቅሌታቸው የወጣው። ከአመታት በፊት ደግሞ የወጣ አንድ ሪፖርት ላይ እንዲል ነበር ይላል መረጃውን ያወጣው የአቫሊሲ አስቀምጠው። ብሪታንያ ለውጭ እርዳታ የምትመድበው በጀት በተቸገሩ ሰዎች ስም ኪሳቸውን ለሚሞሉ የድህነት ከበርቲዎችና የግል ዘርፍ ተዋንያን እንደሆነ ነው አንድ አተት ያወጣው። በዚህ እውነት ውስጥም ኃላፊነት የተሰጠው የእንግሊዝ መንግስት ድርጅት ጭምር የእርዳታ ገንዘብ ሲያጭበረብር ተገኝቷል ነው ያለው። ዲኤፍአይዲ የተባለ የእንግሊዝ መንግስታዊ ኤጀንሲ ሲሆን ደግሞ የውጭ እርዳታ እንዲያሳልጥ የተቋቋመ ነበር። ሙሉ መጠሪያውም ዲፓርትመንት ፎር ኢንተርናሽናል ዴቨሎፕመንት የሚሉት ነው። የእንግሊዝ መንግስት የእርዳታ ኤጀንሲ በፈረንጆቹ 2012 ላይ በተደረገ ምርመራ ለባለ 5 ኮከብ ሆቴሎች በሚል 20 ሚሊዮን ዩሮ፣ የአይምሮ ጤናን ለሚከታተል አንድ ዩኒቨርሲቲ 6 ሚሊዮን ዩሮ፣ 3.9 ሚሊዮን በአፍሪካ የሚደረጉ ምርጫዎችን ለሚያጠና መማክርት ወይንም ደግሞ ቲንክ ታንክና 400 ሺህ ዩሮ ደግሞ በህንድ ለሚገኙ ቅርንጫፍ ፎቾ ፈርኒቸር ለማሟላት በሚል ወጪ ማድረጉ ነበር ይፋ የሆነው። የሚገርመው ነገር ለልማት እርዳታ እንኳን ገንዘብ ሊተርፍ አልቻለም ነበር። ታዲያ ቀሪዋን ፍርፋሪ ብቻ ወደ አፍሪካ ሀገራት በሚል ተወሰደ። በአፍሪካውያን ስም ይነገዳል ነው ነገሩ። አሁንም ኢትዮጵያ ከጦርነት በኋላ የተመለሰች ሀገር ናትና ይህ ቁማር ሊሰራባት እንደሚችል መረጃዎች እየወጡ ነው። ታዲያ እነዚህና መሰል እርዳታዎች አሁንም አሉ። የሚቀጥሉ ምን የሚመስል ያለ መረጃ ምንጮ በሚናቸው ሲመዘኑ ቅኝ ግዛት ሆነው የሚዘልቁ አይነት ናቸው ብሏል። ኢሰባይነትን ከመዋጋትና ድህነትን ከማስወገድ ይልቅም በተለይም ምዕራቢያኑ ንግዳቸውን ለማስፋፋትና ለትርፋማነታቸው አዋጭ ሆኖላቸዋል ይህ የእርዳታ ስምም። ይህ በእርዳታ የተሸፈነ ስውር ተግባራቸው ደግሞ አሁን አሁን ላይ አሳፋሪነቱን ማጣት ጀምሯል። ለዚህም ነው የአሁኑ የአሜሪካው ፕሬዝደንት ጆ ባይደን፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን፣ የዩኤስኤድ ዋና ዳይሬክተሯ ሰማንታ ፓወር በቅርብ ጊዜያትም በግላጭ ተናግረውት የታዩትም። እርዳታን የሚጠቀሙበት ለዩናይትድ ስቴትስ የውጭ ፖሊሲ መሳሪያነትና የአሜሪካን ኢኮኖሚያዊ ጥቅም ማስጠበቂያ ዘዴ፣ ለአሜሪካ አዳዲስ ገበያዎችን የማግኛ አስተማማኝ መንገድና ከዋሽንግተን ፍላጎት ጋር የሚስማሙ መንግስታትን ማንበሪያችን ነው በማለትም በአንድ ቃል በይፋ መግለጫ የሰጡበትና ደጋግመው ያረጋገጡትም ሆኗል። አሁን አሜሪካ እጆቿን ወደ ኢትዮጵያ መንግስት እየዘረጋች ነውና ከጀርባው ምናለ የሚለው ነገር እንዲያው ላሉ ባልታ ሳይሆን እነዚህ ከላይ የተጠቀሱት ጥቂት ማስረጃዎች ብቻ ማሳያ ናቸው ሲል ነው እርጥር ከገንፎ የማይጠፋው ስንጥር መረጃውን ያስተጋባው። እኛም እንዲነገር ናችሁ አንዳፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ